አወየ ሰው ቅጣት ለካስ ብርቅ ይሆናል ደፉን ተራምቶ መምጣት። እስኪ ለቀቃለ ልቆሙ የይለይ ይደለም ልቀቂ ቢሆንም ፈቀቅ ብለሽ ጠብቂኝ። ባልድንም ድኜ ልታየው ካልጋ ወርጄ ልቆየው የአገር ስንጥቅ እየለሰነ ቆላ ከደጋ እየማሰነ ስቃዩ ላይ ምን በወጣው በኔ እንቅልፉን የሚያጣው ኦይ እሰይ ትንሽ ቀለለኝ ልበል። ምነው በሆነና ጌታዬ እንደጅ በወጥቼ ብቀበል አካሌ መች ክብር ተመኘ መች ኩራት አስኘ በጊዜ ቀድመ ተሞኘ በረጅም ዛሬ ውስጥ ነገኑ ነው ተገኘ። አይጣል ለነገ ዛሬ እንመጣለን። ዘመናት በጸና ጨለማ ቀድሞ መንጋት ያስቀጣል። እንጃልኝ አሁንስ ፈራሁኝ አባቴ እንጃልህ ለአንተ ሰጠው አካላቴ። ህመም ሲጠና ስጋት ገባኝ መዳን ሲርቅ ፍርሃት ተጣባኝ። አንተስ ያለኔ ይሆንልሃል ታግሰ የምትዘልቅ ይመስልሃል? አንተን ከኔ በላይ ማን ይረዳል? ፈጣሪ ሲፈጥር ከሁሉ ሰፍሮ አንድ ማንነት ብዙ ባህሪ ተሸክሞ እንደ እህት ተረድቶ እንደ ሚስት አክሞ እሳትና ዋነትን እርስ በርሱ አጣጥሞ ማሊያ በጅዮን ከርክሞ ዝንፍ ካለበትን እንደ ነብር ትቆጣለህ። ዝንፍ ሲሉብህ አትወድም ሰይፍ ትጨብጣለህ። ታጋሽ ብትሆንም ግና እርጋታን ታጣለህ። እልህ ከበረታብህ ስለትንም ትውጣለህ። ምሕረትን ነፍገህ በከባዱ ትቀጣለህ። ለዚያ ነው ሴትነቴ ለዚያ ነው ሚስትነቴ ወዴትነቴ ወዲያም እናትነቴ ጠባይን ተረድቼ ማደርግ በመቀነቴ አንተን አፍቅሬ አንተን ሀገር አድርጌ ቃልህን ሳላወላውል ተግብሬ ደከመኝ አላልኩም ሰለቸኝ አልልም እግሬ ተይዞ እንጂ ላፍታ ማረፍ አልፈለኩም። ታዲያ ምን አባቴ ላድርግ ላግዝህ ብዬ ወጥቼ ከጎን መሆን አልቻልኩም። ህመም እባክህ ራቀኝ፣ በሽታ እባክህ ልቀቀኝ። ለእኔ አይደለም የጨነቀኝ ከኔ ስጋ ይልቅ የእሱ ሐዘን አሳቀቀኝ። አንዴ ቆላ አንዴ ደጋ ከረሃብ ጥማቱ ጋር ሲዋጋ ጫጩን ከቃቃ ሳይነቅል ከመቼ ሽፍታ ጋር ሲዋጋ ቀኑ ሙሉ ይንቀላወሳል። በሐሩርና ጭምሩ ይጠበሳል። ከፀሐይ ቀድሞ ወጥቶ ጨረቃ ስትኳል ይመለሳል። መች ያርፋል ከኔው ጋር ይታመም። የአገር ጭንቀት ሳያንሰው በእኔ መያዝ ይቆዝማል። ሳድን አልበላም ብሎ ከገዛ ሆዱ ተቆርፎ ደረቅ ሽምብራ ይቆረጥማል። አውደ ምሕረት ላይ ቆሞ ትኩስ ዳዊት ይዘረጋል። እየታገለ ሌቱን በጸሎት ያነጋል። እኔን አባቴ እኔን አካላቴ ህመም ጠንክሮ ቢጎዳኝ ጉልበቴ ለግሞ ገዳኝ። ኧረ ፈጣሪ እርዳኝ መድኃኒት አዋቂ ላክልኝ ከክፉ ደዌ የሚዳኝ። ሀገር ያለ ንጉሥ ቤትም ያለ ክዳን ሕዝብ ያለ ተማሪ አይረጋም እናርዳን። እኔ ደዌ እንዳልፈታ ማረኝና አብረን
ይሻል እሱ ያሳዝነኛል ወላ ቆይቶ ሲመለስ ቁሜ እንድጠብቀው ይመኛል ተኝቼ ባገኘኝ ቁጥር በሐዘን ሲሰበር ያመኛል አዎ ያሳዝነኛል እንደው ምን ልሆን እናንተ ለካሬ ታስዋይ ነው ብቻ ተንከራተተ ይቅር በለኝ ጌታዬ ይቅር በለኝ መከታዬ ይቅር በለኝ አለኝታዬ ልምድን አስቀርቼብህ ኮሰኮሰኝ ምኝታዬ ድርብ ሆነ በሽታዬ የግር ኋላ ቀረብኩልህ ጠጉርን አልሾረብኩልህ ገበታ አቅርቤ ያላጫወትኩ ዋንጫ ሞልቼ አላቀረብኩ ድሮ ወርጥቼ በወድቅብህ ለሌላ ስጋ ይዳረኩ አጥቼው እንጂ ብርታቴን ማዘዝ ባልችል ሰውነቴን ግንባርክን እንድትፈታው ሰክን እንዳይ ከቦታው እንዳትጓረፍ ከገበታው ወኔ እንዲያርፍ ከመኝታው እዚያ ነበርኩ የምታገል ታዲያ ምን አለበት እንደ ልጅ ከምብተረተር ቁሜ ከጎን ቢያውለኝ ስላንተ ሲል ቢሻለኝ ማለቅሽ ካለኝ ባይሆን ሰዓታት ይስጠኝ ቀን እንዳሻ ገለብጠኝ እንደደረሰች እርጉዝ ጌታዬ ሲወጣ ያስብጠኝ ሲሻው ውጋት ያንቆራጠኝ አናቴን ከፍሎ ይፍለጠኝ ዳንኩኝ መስሎት እንዲደሰት ሲመሽ ብቻ ፋታ ይስጠኝ እያዜ መቼ አስቆጣኝ አልታመም መቼ ወጣኝ በእኔ ላይ ዳሻ ይዘዝ እሱ ፊት ግን አይቅጣኝ ምን አለ በዳንኩለት ስቃይን በቀነስኩለት ናጥሮስ ባሩ ሰብቶት ሀርኮስኩሶት ብልኮ ደርቶት እንደግ ቢባል እንስፋ ቢባል እንታልቅ ቢባል ወደ ላይ ጠርቶ ቁልቁል ይሳባል መሳፍንቱ ግዛቱን ባላባሩቱን ጭቋሹ መሬቱን አራሽ ገበሬ አንቺቱን ሁሉም ተተስሪቱን ቆየው ትላንቱን ጆሮስ ደግሞ የፊቱን ንጥጥሮሽን አቆራይቶ ዝብርቅርቁን ባንዱ ቆይቶ ቁርጥራቹን አገጣጥሞ በብራውነት አጣጥሞ አራቱን ማዕዘን ነጥብ አንድነት ያስተሳስረው ለዚያ እኮ ነው ወገኔ ከላይ ታች የሚባክነው ሌት ተቀን የሚለፋው ነው በድቅድቅ ጨለማ መሃል ከጊዜው ቀድሞ መንጋት አልጋውን ድነስቼ ቁሞ መቴት አማረኝ ኧረ ፈጣሪ ማረኝ በክለሱ ስትል ማረኝ እኔስ ምን ጎሎብኝ ከአባቴ ልፍኝ ወጣው ማን አስገድዶኝ ነው አብሬ ዱር የወጣው የሰው ትልቅ ማንነቱ የወደድኩት በጀግንነቱ የተገዛው ለእውነቱ ወላዲትን እማምላክን ወፍ ዘራሽ ነኝ እንደ ባላመንኩበት የምባክን
ተዋበች ነኝ። ተዋበች ጽኑ ተግባር የፈተነኝ ቴዎድሮስ ከልቡ ያመነኝ አሁንስ መጨነቀኝ በእኔ ምክንያት መጨነቁ ማዘኑን የሚቆጨኝ ኧረ ጌታዬ ማረኝ ዳገት ቁልቁለት ለምጄ ካልጋ መዋል መረረኝ ኧረ ጌታዬ ማረኝ ምነው ትታሰኝ የምን ንፋስ ገባብኝ ምነው ትታሰኘኝ የምን ንፋስ ገባብኝ ልቤን ቆፈን ባለበት ደርሶ ሆዴ ባባብኝ አንዳች ያላውቀው ነገር የሠራ አካሌን ለበሰው ጨለማን ከሰማይ ገብቶ እኔን ጉልም አለበሰው ኧረ ነይልኝ የኔ ሰው መስተያየቴን አቀብኝ አላምነኝ ናይል ግን እባክሽ አደራ አባወቶሽ አንዳችኝ መቼም የጨነቀ ቀን አያመጣው ነገር የለም ምንድነው አይነት ስራ አለ መስተያየቴን አቀብኝ አላምነኝ ናይልኝ ግን እባክሽ አደራ እውነት ከሆነም ሸንጊኝ እምባ ወርዶሻል እንዳትይኝ ከዛማተኛች በላይ አነባች መባል ይከብዳል አነባች መባል ይጎዳል የጓበዝ ሚስት ከፈራች ፍርሃቷ ሀገር ይበርዳል መንፈስን ያስጨንቃል ፈሪ ብሆን ጀግና ወዳለሁ እልፍኝ ትቼ ዱር ወርዳለሁ በዱር ገደል ተራራ ስንትና ስንት ሞት አልፌ ፍርሃት ተጫነኝ እንዴ ድንኳን ማል ተቆልፌ ማልቀስና ማንባትን እኔም አይኖቼ ስር ጥቂት እርጥበት አገኘሁ ዓላማውን ልደግፍ ብዬ መቼት ተመኘሁ ለዛ ነው እንጂ የባባው እንጂ እኔ መቼ አነባው ወድጄ እኮ ነው ውዴ መሆን የገባው
የኢትዮጵያን ትንሣኤ አልመህ ጨለማ ውስጥ እንደነጋ ዛሬ የተረዳህ ባይኖር ነገ ነው የሚታወቅ ዋጋ።